يتوبيا مسلموك ارداتانا لمغات مهبر اسلامي يأير نبرات لوت يدرغيت مدرك بميل مره تنان تهاساس اسراس منت ولاتش اسراس الدست عمت هلدت بإليانا هوتيل ويجيتون عقهيدوالي باويت مدركو يلمغات مهبرو يبوردان مراروك يتوبيا سلمنا قدوش تقلعي مكربيت عبالات يجمع سلمنا قدوش كفتنيا مكربيت توكاوش يدي ساوا سلمنا قدوش كفتنيا مكربيت عبالات يتلعيو يمسجد إمامو تشنات الريتا درقلاتو يمدركو تساطا فيوش تقين توالي يتقوامو بورد سبسابي هونوت أتو حاجي كمال سيد ينقوان دهنا مدتاتو ملك تستلالفو إمردا كتمسارة جيزي جمرو لالفوت سلاس عامتات بركاتا يلمات سراوچن بتمهرت بدئنا باير نبرت لوت بمقب واستنانا بسلام قنباتا زوريا بمليونوش بمكوترو يمهبر سباتشن كفلوش لي أشاراون اندسار فقل سوال بتج أماريم درجتو باهونو ساد يسرا كاللو سراوچان زار مدركو بركافاج اندميهونم منستوال بزيه تاريكاوي يتوبيا مسلموش ياير نبرت لوت يتغبر مدرك لاي لمساتف ترياچنن اكبراچو بمگنيتاچو بمحبروسم يتسمانين دستا ايگلسكو انكون دهنا بمالت دساين گلصالو باهونو وقتم بدريداوا بحرر بافار بامارا انا باوروميا كللوچ بمگنيو 24 ورداوچ يسيتوچ اقم گنباتا ياير نبرت لوطنا يتمهرت يمتت وها السلام قنباتا ያካተቱ ፕሮጀክቶች ማህበሩ ያካሄዳቸው ካሉት ፕሮጀክቶች መካከል አንዱ በኖርዌይ ቤተክርስቲያን እርዳታ ድርጅት የተገበረ ያለው የሃይማኖት ተነሳሽነት ለደን እና ለአከባቢ ጥበቃ የሚለው በኦሮሚያ ክልል በጅማ ዞን ሁለት ወረዳዎች ላይ እንደ አውሮፓ አቆጣጠር ከ2021 እስከ 2025 ተግባራዊ የሚደረገው ፕሮጀክት ነው። የኢትዮጵያ ሙስሊሞች እርዳታና ልማት ማህበር ይህንኑ መድረክ በማዘጋጀት ሙስሊሙ ማህበረሰብ በአካባቢ አየር ንብረት ለውጥ ለማሻሻል የራሱን ሚና እንዲኖረውና በሃይማኖታዊ ግዴታውን እንዲወጣ የማነቃቃት ስራ ለመስራት እንዲያስችለው ነው። እናንተ የዛሬዎቹ የመድረኩ ተሳታፊዎች አደራ እና የሐላፊነት አፈጻጸሙ ወደፊት የሐላፊነት አለባችሁ ይላሉ። ይህ መድረክ መንገድ ከፋች እንደመሆኑ መጠን አካሄዱና አፈጻጸሙ ወደፊት በሚዘጋጁ ተመሳሳይ መድረኮች ላይ የራሱን አሻራ ጥሎ እንደሚያልፍ አልጠራጠርም። የእስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ የሆኑት ሼህ ሐሚድ ሙሳ በበኩላቸው በዚህ መድረክ ምክር ቤቱ ተሳታፊ እንዲሆን በመጋበዙ ምስጋናቸውን አድርሰው ከተያዙት እቅዶች መካከል ዋናው ልማት እንደመሆኑ መጠን ትኩረት እንደሚሰጠው ተናግረዋል። በዚህ አይነት ሀገራዊና ልማታዊ ፕሮግራም ወይም ፕሮጀክት ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በአካል ተሳታፊ እንዲሆን እንዲያበረታታ አጋርነቱን እንዲገልጽ በዚህ ፕሮግራማቸው ስለጠራቸውን በጠቅላይ ምክር ቤቱ ስም ላቂ አለምስጋናን አቀርባለሁ። በተጨማሪም የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ከሚሰራቸው ወይም ሊሰራቸው ከሚያስባቸው ከሚያልማቸው በርካታ ነገሮች አንዱ ልማት ነው። ልማት ሃይማኖታዊ ልማት ነው። የተበላሸውን የአየር ንብረት የመጠበቅና የማስተካከል ስራ በዚህ በኢመርዳ ተቋም እየሰራችሁት ያላችሁትን ነገር እናደንቃለን ከጎናችሁም እንቆማለን። ይህ ስራ አስፈላጊ ነው። ሸሪዓችንም የሚፈልገው ነገር ነው። ክቡር የቦርድ ሰብሳቢው እንደገለጹት ዛፍና ከዛፍ ጋር ግንኙነት ያለው ነገር በሸሪዓ በተደጋጋሚ ተጠቅሷል። كما ورد في الحديث عن النبي عليه الصلاة والسلام أنه قال إن من الشجرة شجرة لا يسقط ورقها فهي مثل المؤمن مؤمن متمثل كزافوت مكاكل عند زاف اللج كتالوام يما يرقف بلو يلماتون يزافون يتكلون أسفل لاقنات يمؤمن تمثالي مهونون مجمر نبياتين محمد عليه الصلاة والسلام قال سوال አየር ንብረት መጠበቅ አለበት። የተበከለው አየር መስተካከል አለበት። የሚስተካከልበት መንገድ በባለሙያዎቹ ታማኝ በሆኑ ተጠንቶ ሲቀርብ ያንን የመደገፍ የማገዝ
ከጎኔ መቆም የማስተባበር ስራ እኛም እንደ ተቋም ይተባበቀናል። ይሄንን ፕሮግራም ያዘጋጁ ውጭ ያሉ አብያተ ክርስቲያናትንም እናመሰግናለን። ከሀገራችን ጋራ በመስራታቸው ከተቋማችን ጋራ በመስራታቸው ከሌሎች እርዳታ ተቋማት ጋራ እንደ ኢመርዳ ጋራ ትብብር ስላደረጋችሁ በተቋማችን ስም በድጋሚ እናመሰግናለን። አላህ ያግዛችሁ፣ አላህ ይወፍቃችሁ። እኛም ባሉን በርካታ መስጊዶች፣ በርካታ ተቋማት፣ ንዑስ ኮሚቴዎች ሁሉም በኢትዮጵያ ደረጃ መመሪያ በማስተላለፍ ትምህርቶችን በማሰራጨት የግንዛቤ ጥልቀትና ውህደት እንዲኖር በማድረግ የሀገርን ንብረት ለመጠበቅ የሚያስችሉ ስራዎችን እኛም ለመስራት ዝግጁ ነን። ከጎናችሁ እንቆማለን። በርቱ፣ አብሽሩ፣ ጠንክሩ እላለሁ። አላህ ይወፍቃችሁ፣ አላህ ይወፍቀን። በመድረኩ አውያ የነበሩት አቶ ፈቃ አህመድ ነጋሽ በአሁኑ ጊዜ የዓለማችን ሙቀት በከፍተኛ ሁኔታ እየጨመረና የዝናብ ሁኔታውም እየተዛባ መሆኑ በዋናነት እንደኛ አይነት በማደግ ላይ ባሉ ሀገራት ከባድ የሆነ አሉታዊ ተጽዕኖ እየፈጠረ መሆኑንም አስተዋል። በሌላ በኩል የኢመርዳ ዳይሬክተር የሆኑት አቶ አወር ጅብሪል የአየር ንብረቱን ለማስተካከል ሁሉም አካል በትብብርና በቁርጠኝነት ሊሰራ እንደሚገባ በተለይም የሃይማኖት ተቋማት ትልቅ ኃላፊነት እንዳለባቸው ገልጸዋል። ክላይሜት ቼንጅ ግሎባል ያንድ አካባቢ ያለ ኖርዌይ አውሮፓ ላይ በሰላም የሚኖር ንጹህ አየር ያላቸው ሀብታሞች ናቸው። ግን እኛን እዚህ ረስተው ነው። ለምን እንደሚረዱ ክላይሜት ቼንጅ ግሎባል ነው። እኛ አፍሪካ ነው ያለ ነው። እነሱ ሰሜን ምዕራብ አውሮፓ ላይ ነው ያሉት። ኖርዌይ በሰላም የሚኖሩ ንጹህ አየር ያላቸው ናቸው። ግን ገንዘቡን ለምንድን ነው የሚረዱ? ክላይሜት ቼንጅ ግሎባል ነው። አንድ ቦታ ከተበላሸ ሌላውንም ይደርሳል አደጋ። ወይ በስደት ይደርሳቸዋል፣ ስደተኛ ይሄዳል፣ ወይ ኮንፍሊክት ይመጣል። ደግሞ እየተስፋፋ ከሄደ ዓለምን ሁሉ ያናውጠዋል። እና ግሎባል ነው ማለት ነው የአየር ንብረት ለውጥ ዓለም አቀፋዊ። ስለዚህ ዓለም አቀፋዊ ስለሆነ የሁሉንም ትብብር የሚፈልግ ነገር ነው። የአየር ንብረት ለውጥ ጉዳይ ስንመለከት የሁላችንም የሁሉንም ትብብር እና ቁርጠኝነት ይፈልጋል። ይህንን ነገር ለመለወጥ ቁርጠኝነት ይፈልጋል። ለምንድን ነው በጣም ብዙ በመጠቀም ጥቅም የሚያገኙ አሉ። በኢንዱስትሪ የበለጸጉ ሀገሮች የካርቦን የሚለቁት የካርቦን መጠን ቀንሱ ሲባሉ አይቀንሱም፣ ኢንዱስትሪያችን ይደክማል ይላሉ። ግን የሚጎዳው ደግሞ ሁሉም ነውና፣ ስለዚህ ለዛ ቁርጠኝነት ይፈልገና የሁሉም በሁሉም ሌቨል ያለው የሁሉንም ቁርጠኝነት የሚፈልግ ነገር ነው። የሃይማኖት መሪዎችን አቅም እውቀትና ተሰሚነት ተጠቅመን ድምጽ ለማግኘት እንዲሁም ከሁሉም ባለድርሻ አካላት ጋር ልምድ ልውውጥ ለመፍጠር መድረኩ አስተዋጽኦ እንደሚኖረውም አክለዋል። በተለይ የሃይማኖት ድርጅቶች የሃይማኖት መሪዎች ደግሞ የተለየ ሚና አላቸው። ለምንድን ነው የሃይማኖት መሪዎችና የሃይማኖት ድርጅቶች የተለየ ሚና የሚኖራቸው? አንዱ ሃይማኖቱ ያዛል። በእስልምና ከወሰድን ዲኑ ራሱ ያዘናል። ከዛ አንጻር ኃላፊነት አለብን ማለት ነው። ሁለተኛ የሃይማኖት መሪዎች የተከበሩ ናቸው፣ በህብረተሰቡ ዘንድ በጣም ተቀባይነት አላቸው። ሶስተኛ የሃይማኖት ተቋማት ስትራክቸራቸው ስንመለከት በእስልምና ስንወስድ እስከ መንደር ሄደን መስጊዶች አሉ እና ከላይ ከመጅሊሱ ጀምሮ ይህ ስትራክቸር የሆነ ነው እና ህብረተሰቡ ጋር በስፋት መድረስ የሚችል ነው እና የተለየ ሚና አላቸው ማለት ነው። ይህ የአየር ንብረት ጉዳይ በተለይ ከእስልምና አንጻር ለምን ትኩረት አስፈለገው ሲባል ብዙ ምክንያቶች እንዳሉ ዘርዝረው አስረድተዋል። አንደኛው ከተውሂድ አንጻሩ ኦኬ፣ ለእናንተ ትርጉም ልሰጥ አልቆምኩም እና እዩት። መነሻ ነገር ብቻ ማስታወስ ብቻ ነው እያስቀመጥኩት የሚሄደው። በሰማይና በምድር መካከል ያሉ ሁሉ ፍጥረቶች የአላህ ናቸው። ምድሩ፣ ሰማዩ፣ በዚህ መካከል ያለው አየሩ አለ፣ ውሃው አለ፣ ዛፉ አለ፣ ሁሉ ነገሩ ሲታይ ማለት ነው። ሁሉም የተፈጠሩት ነገሮች ደግሞ የራሳቸው ዓላማ ያላቸው እና ያለ ትርጉም እንዲሁ የተፈጠሩ ነገሮች አለመሆናቸው ኦኬ። እነዚህ ሁሉ የተፈጠሩት እንዲሁ ለጨዋታ አለመሆኑን
الله ينقرن سوستنياو يميزان الله هو لهم نقر ميز بميزان له يفتروا لنا إهم ميزان ما تبقنا بسرعته إما تكم قديس عشان نومال اسمه رسل من نانس عشان نمالك ليلا نيو أرادتني ما تام كبارو الله ينزين نقرش يفتر يسوي الليج اللي سوي الليج وكرنا وينم أباكينا على في النفس الطوفان إيه بتام كبارو رسل من نانس عشان نمالك هذا بتام كبارو نقرنا سوق نزين نقرش من دون مين أقول لما نشان ديردا climate changing good day هي تفتح حطن ما تبقى إنها ما تكمل سرعات والله greedy greedy يسولج سقب قبل نتون أهون من نايون نقرش شو لا يبطل هلا في نتون على موضعاتهم على ثم هلا كنم أمريكانو كنا أوروبا ويان بمتى كموت level تفتح حطن بنتا كم نورو علمت فندانه بس كذرات كويمنه الناس ميكويوت إنيا بالتتا كم نباتشوا درشا يتتا كمو سلالو ماذا جنم ميكلاكلو لذيذ كذا جنو لاشنو أمريكانو تشميتا كمو تنوها يام داندو سو بيتا كم ولهم تفتوها أمريكانو تشميتا كمو تنيا كل بنتا كم أما مدر أتيشا كم جل سو غريدي ناس وطام كبار ميهنو لذيذو نا من نال ما ومتبقونا من نتا كمو رجع بميزان ميدان لبس ما لسه بميزان خاله ده ميزان ويزاب بالمالسه سلذي تباكي وشو بتباكي النت هلا في النت هاتشن موت أتحلب بالمالسه سلذي مترن أتقبل شو بلو أزون الله أوكي أتقبل شو تتكلم بس أبوكوت لو إنجي أتقبل شو تبلو النزي نقرأ شو لو أهون سنة من ناوراو የክላይሜት ቼንጅ ወይም የአየር ንብረት ለውጥ በመስናወራ እስላማዊ ነገሮችን ነው ዋናው የሚጠቅመን ለኛ መነሻ ምን ስትሬንግዝ የሚሰጠን እንደ ዝም ብለ እንደ ሌላው እንደ ሳይንስ የምናወራው ነገር አይደለም ከዲን አንጻር ስንመለከተው የጉልበት ይሰጠናል ማለት ነው በውይይት መድረኩ በርከት ያሉ ገንቢ ሐሳቦችም ከተሳታፊዎች ተነስተዋል ትልቁ ነገር እኛ መጀመሪያ ወዲ አላህ ለመመለሳችን ነው ችግር ያመጣብን ቀድሞ እንደማችን ሲገልጹት እንዲያሉት ስግብግብነት የሚል ነገር አንስተዋል እሱ ነገር ነውና ትልቁ ነገር ቁልፉ ወዲ አላህ መመለስ ነው ከዛም ለአላህ ሱብሃነሁ ወተዓላ ባርነት ተረጋግጡ በኋላ ተፈጥሮ የሆነው ነገር መጠበቅ የሸሪዓችን የሚያበረታታ ነው ሰውየው እንደወጫም ቀን ነገ ይቆማል ይባል እጁ ላይ የሆነ ችግር ካለች ያስቀምጣት የሚባል ነገር አለ ይሄ ስራን ከማበረታታት የተነሳ ነውና ስለዚህ ብዙ ጊዜ ሰዎች ከአላህ ከራቁ ዋጋ የለው እኛ ሁሉ ነገር የምናየው ከአላህ ጋርና ከሃይማኖት ጋር ስለሆነ ኢነላህ ላ ይገይሩ ማ ቢቀዩን ሐታ ይገይሩ ማ ቢአንፉሲም ነው ሰዎች በራሳቸው ላይ ለውጥ እስካላመጡ ድረስ አላህ ለውጥ አያመጣም የሚለው ነገር ስላለ አንደኛ መጀመሪያኛ አላህን ፈርተን ህብረተሰቡ አላህ እንዲፈራ ቢያረግ ትልቅ ለውጥ ይመጣል ያለውን ተፈጥሮ ድሉን መጠቀም ደግሞ ወስተዕመረኩም ይላል መሬት እንዲታለሙ ነው አላህ እናንተን ያደረጋችሁ ይላል ይሄ ልማት ነው የሚበረታታ ነው ስለዚህ ሰዎች ይባላል ለመምራት ብቃት ያለው ማን ነው ሲባል እኩሉ ሀብት ያለው እኩሉ ብቃት ያለው እኩሉ የተለያየ ነገር ሐሳብ ተቀመጠ መጨረሻ ላይ ለመራርም ሆነ ለማንኛውም ለስኬት የሚበቃው ሃይማኖት ያለውና ፈጣሪ የሚፈራ ነው ተብሎ አንድ ውጤት ላይ ተደረሰ ይባላል ጥናት ያደረጉ ሰዎች መስራቱ ካለና ጥረቱ ካለ ለስኬትም በቃለ መጀመሪያ ወዲ አላህ ህብረተሰቡ እንዲመለስ ፈጣሪው እንዲፈራ ይሄ ጥረት ማድረግ ያስፈልጋል ተፈጥሮ የሆነውን ነገር ደግሞ እግር መንገዱን መጠበቁ በጣም አስፈላጊ ነው ለኛም ጠቃሚ ስለሆነ ለቱንም ስለሚጠቅም ስለዚህ መጀመሪያ አላህን እንፈራለን አድርገን እንግዲህ ቆም ነገር ከሚያበረክቱ አላህ አድርገን ኢትዮጵያ ውስጥ ካሉ ኤንጂኦስ በተለይ ሙስሊም ኤንጂኦች ሁልጊዜ ምንድን ላይ ነው የሚሰሩት ተርቦ የመጣውን ማብላት ወይም ችግሮቹን ትንሽ የእሳት ማጥፋት ጉዳይ ነው የሚሰራውና ኢመርዳ ይሄንን ጉዳይ ከስሩ ወይም ድህነትን የሚያጠፋበት ከስር ኮዝሩቱን
ለማስተካከል ከልበ መነሳቱ እኔ በኩሌ በጣም ላመሰግን አላህ ጀዛችሁን ይክፈላችሁ ለማለት ፈልጋለሁ። ሁለተኛ ሴቶች ላይ ፎከስ አድርጎ በመስራቱ ሴቶችን ራሳቸውን የሚችሉበትና ያው ሁልጊዜም የተፈጥሮ ችግርም ሲሆን ሰው ሰራሽ ችግርም ሲመጣ ቅድሚያ ተጠቂዎቹ ሴቶች ናቸው። የችግሩ ውጤት የሚያርፈው ሴቶች ላይ ነው። ያንን ፎከስ አድርጎ በመስራቱ እንደ ሴቶች ዘርፍ ላመሰግን ወዳለሁ። አላህ ጀዛችሁን ይክፈላችሁ። የኢማር አልአርድ ማለት የሰው ልጅ እዚህ ምድር ላይ የመጣው ምድርን ሊገነባ ነው ብሏል አላህ። ለዛ ደግሞ ኃላፊነት ተሰጥቷል። የሰው ልጅ ለእያንዳንዱ ለሚሰራው ነገር ኃላፊነት አለበት። ይህንን እንዴት አድርገን ነው ወደ ማህበረሰባችን እምናሰርጸው የሚለው ነው። እንደ እስልምና የተፈጠራችሁበት ምድር መገንባት ነው ተብሏል። ምድርን ስንገነባ ደግሞ ሚዛናዊ መሆን አለብን። ሚዛን ደግሞ የእስልምና መለያ ነው። ምድር ላይ ሚዛን ሲዛባ ነው አይደል ይሄ ችግር የተፈጠረው። ስለዚህ እስልምና ይሄንን እንዴት አድርጎ ያስተምር ወደሚለው በምን መልኩ እንትን በል የሚለው ላይ ነው ፎከስ ማድረግ ያለብን። ዛሬ መተው ከሆነ አላቅም የዑለማ ምክር ቤት ሰዎች ቢኖሩ ከኛ ጋር ወይም ሚሰሙን ከሆነ ይሄ የእያንዳንዱ ሙስሊም ግዴታ ነው። ይሄን አለማድረጋችን የሰውን ልጅ ህይወት እያጠፋ ነው። ህይወትን ደግሞ አንድ ሰው ያዳነ ሰው من احيا الناس فكانما احيا الناس جميعا ነው አይደል በቁርአኑ ውስጥ ያለው። አንድን ሰው ህያው ያረገ የሰው ዘርን ሁሉ ህያው እንዳደረገ ይቆጠርለታል። ስለዚህ ይሄን ግዴታችንን ለመወጣት ከየት ጀምረን ነው መነሳት ያለብን? አሁን የተያዘው ቅድ የምታነሱት አጀንዳና ትልቅ ርዕስ እንደ ሀገሪቷ እየተሰራ ያለው ስራ ምናልባት እንደ ዓለም ተቀባይነት ያለው ማንንም ሰው አይሆንም የማይለው እንደ ሀገራችን ደረጃ በመንግስትም ሆነ በግለሰብ ደረጃ እንደ ሃይማኖትም ማንኛውም ሰው ጋር ቢሄድ በግለሰብ ደረጃ እንኳን ተቀባይነት ያለው የተባረከ ስራ ነው ለማለት ወዳለው ይምክ። በመድረኩ መዝገብ ባደረግነው ቃለ ምልልስም የመድረኩን አስፈላጊነት ጨምሮ ከማህበረሰቡ ምን እንደሚጠበቅ ያላቸውን እይታ አጋርተውናል። እሺ የዛሬውን ውይይት ለመነጋገር መጀመሪያ የመርዳን ባክግራውንድ ይፈልጋል። የመርዳ ለ30 አመት በኤንጂኦ የቀጠለና በተለይ የሙስሊሙን ህብረተሰብ ከቤዚክ ኤዱኬሽን ጀምሮ ከፍተኛ የትምህርት አቋም እንዲኖራቸው ያደረገ ነው። በዚህም አሁኑ ላይ ጅማ ላይ በተሰጠው እንቅስቃሴ ቅድም የጅማ ተወካይ እንደተናገረው ሁለቱን አመት ሳክሰስፉሊ እንደሰሩና ሁለት አመት የሰሩበት ፕሮግራም አዋጭና ፋይናላይዝ ለማድረግ የሚያስችል መሆኑን የአምስት አመቱን የጠቆመ ውይይት ነበርና ውይይቱ በጣም አመርቂና በጣም የበሰለ እንደሆነ እረዳለሁ። በአጠቃላይ ስናየው አቴንሽን የተሰጠው አይደለም። አቴንሽን ፈላጊው ማን ሆኗል? ያው ዶኖሮች አቴንሽን ስካልሰጡት ድረስ ተጠቃሚ የሆኑት ወይም ደግሞ ማድረግ የሚፈልግባቸው አገሮች እንደኛ ያሉ አገሮች በራሳቸው ኢፈርት መነሳት አለበት ነው። በዚህም መንግስት በተለይ ባለፉት 2 አመት ያደረገው ትልቁ መመሪያችን ይሆናል ብዬ ገምታለሁ። ይህ ጉዳይ በእስልምና ምን ያህል ትኩረት እንደተሰጠው የሚቀረው ግን ተግባሩ ነው። ወደ ተግባር ግን መዋል እንዳለብን በተለያዩ አግባቦች ማስተማር አለባቸው። ዑለማዎችም የሚያነሱበትም ጊዜ አለ። ሁሉ ጊዜ እንሰማለን አረ ነብዩ ሰለላሁ ዐለይሂ ወሰለም በጅህ ላይ አንዲት የምትጸድቅ ተክል ብትኖርና ቂያማ ነገ ነው ቢባል ትከላት የሚል ሁሉ ጊዜ በጁማ ይነገራል፣ ዳዮችም ይናገራሉ። ያንን ወደ ተግባር መለወጥ ላይ ደግሞ ሰርቶ ማሳየት ያስፈልጋል ማለት ነው። ስለዚህ ንግግሩ ተነግሯል፣ ሰው ዘንድ ደርሷል። ሰውም ደግሞ ጉዳዩ ሲነሳ ይሄንን ነገር ያስታውሳልም ይናገረዋልም። ተግባር ላይ ግን የለም እንኳን ባንል በጣም አናሳ ነው። ስለዚህ ከመናገር ባሻገር ደግሞ እየሰሩ ማሳየት ያስፈልጋል። እኛም እንደ አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ለኢመርዳ ያልነው ምንድን ነው? አዲስ አበባ ላይ ያሉ ሰፋፊ መስጂዶችን አረንጓዴ በማድረግ ተባብረን እንስራ የሚል እንትን ያለ ነው። በዚህ ላይ ኢመርዳም ሳይመጣ አዲስ አበባም ሳይመጣ
መስጂዶች ሰፋፊ መስጂዶች ያሏቸው ትንንሽ መስጂዶችም ቢሆኑ በየአቅማቸው እነሱን አረንጓዴ ማድረግ ስራ በየመስጂዱ ያለው ኮሚቴና በመስጂዱ ዙሪያ ያለው ማህበረሰብ ትኩረት አድርጎ ሊሰራበት የሚገባው ጉዳይ ነው። እኛ በሂደት ተቋማዊ እንተናችንን ካጠናከርን በኋላ ለመስጂዶች ስታንዳርድ ማውጣታችን አይቀርም። አረንጓዴነታቸውን የሚጠብቅ የመጸዳጃ ቦታዎች ስታንዳርድ መኖር አለበት። የውዱ ቦታ ስታንዳርድ መኖር አለበት። የተዘበራረቀ ነገር ነው የምናየው። ንጹህም የሆኑ ምቹ የሆኑም አይደሉም። እነዚህን በጠበቀ መልኩ መስራት ያስፈልጋል። መድረኩ አነቃቂ መድረክ ነው። መልእክት የሚያስተላልፍ መድረክ ነው። መሰረታዊ የሆኑ አጀንዳዎችን ነው ያነሳው እና በጣም ደስ የሚል ቆይታ ነበር። አሁን ይህም ፕሮጀክት እኛ ጅማ ላይ ነው የጀመረው፣ ሁለት ወረዳዎች ላይ የዛሬው ፕሮጀክቱ የሚሰራው ስራ ምንድን ነው? ህብረተሰቡን እናስተምራለን። በተለይ በሃይማኖት መስመሮች ላይ ሆነን በሁሉም ሃይማኖቶች ማለት ነው ፕሮጀክት ኤሪያው ላይ ሙስሊሞች፣ ክርስቲያኖችም በየ እምነታቸው ሃይማኖቱ መሪዎቹ ስልጠና ሰጥተን ከዛ እነሱ ህብረተሰቡን ያስተምራል። ይሄ ነው አንደኛው ነገር። ግን ይሄ ፕሮጀክት ሁለት ወረዳ ላይ ነው የምንሰራው። ከዚህ በላይ መሄድ አለበት ኢምፓክቱ እና ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጋር በመሆን ይሄ ነገር የሃይማኖት መሪዎቹ በተለይ ኢማሞች፣ ኡስታዞች፣ ምክንያቱም የሃይማኖት መዋቅሩ እስከ ቀበሌ ድረስ አለ፣ ህብረተሰቡ ጋር ይደርሳል። ስለዚህ በተለይ የአየር ንብረት ለውጥ እያስከተለ ያለው አደጋ አለ። ይሄን አደጋ ለመቀየር ምንድን ማድረግ ያለብን? የመጀመሪያ ህብረተሰብ መማር አለበት። በእስልምና ሃይማኖት አላህ ይህን ምድር ሰጥቶናል። ይህ ምድር በስርዓት መጠበቅ ምድር ሲባል ደን፣ ውሃ፣ አየሩ እነዚህ ሁሉ አሉ እና በስርዓት መጠቀም ማሳደግ እና ደግሞ መጠበቅ ማልማትና መጠቀም አዞናል። ይሄንን ሁሉም ሰው እንዲረዳ ማድረግ ነው። አጠቃላይ የውይይት መድረኩ ይህንን ይመስል ነበር። መልካም ቆይታ።